كإثيوبيا أرثوذكس توهادو بيتا كريستيان كانونا نا دوغ مسراتوچي تفصموال بتبالو هغوت سينيدوس ماقواقوام تكبار يبركاتا أرثوذكس امنت تكتايوچن ماسازنو كسمونو بسفات يتهجلص ايكنيال ممنون بتلايو هايمانوتاي سرات باباتوش بميسطاو تزاز مسرات ببيتا كريستيانيتو لا يتفصم يميكنيون چغر بصومنا صلوت انديفتا ودا املاكو يتيقنو كزيو غون لغون بإثيوبيا أرثوذكس توهادو بيتا كريستيان وسطاي چغر منغستن ጨምሮ የማይመለከታቸው አካላት እጃቸውን እየሰደዱ ይገኛል ስትል ቤተክርስቲያን ተወቅሳለች። በተለያዩ አካባቢዎች ሲኖዶስውን ህገወጥ ብሎ ያወገዛቸው አካላትን ውቅና በመስጠት ሌላውን የእምነቱን ተከታይ ላይ የሚደረገው ማዋከብና ዛቻ መንግስት ሊያስቆም አለመቻሉም እዚሁ ጋር ይተከሳል። በዚህ ጉዳይ ላይ ባላገሩ ቴሌቪዥን አዲስ አበባ ከተማ ነዋሪዎችን አነጋግሯል። ነዋሪዎቹ እንደሚሉት መንግስት ጣልቃ ገብነት በቤተክርስቲያን ዙሪያ እየተስተዋለ ይገኛል ብለዋል። ገመንግስታዊ ስርዓቱ እንዲጠበቅ ቢጠየቅም ይሄ ግን አልሆነም ይላሉ ነዋሪዎቹ። በገለልተኝነት አይደለም መንግስት በገለልተኝነት ሳይሆን ደጋፊነት በግልጽ የሚታይ ደጋፊነት ይታያል። ይሄ ደግሞ አንደኛ ሃይማኖት ከቤርም ከምንም በላይ ነው ከእናትም ከአባትም በላይ ነው። አንድ ሰው ሃይማኖቱ እምነቱን ነው የሚከተለው። በዚህ ደግሞ ሌላ ነገር ውስጥ ይገባም ይችላልም። አንድ ሰው በራሱ ባመነበት ነገር አመነበት ነገር ነው የሚሞተው። እና መንግስት በገለልተኝነት አይደለም እያየ ያለው ነገሩን። ካልቻለ ገለልተኛ መሆን ቢችል ደግሞ ተቋማትን መጠበቅ ነው ማስጠበቅ ነው ያለበት። ይሄ በፊት ሲደረግ የነበረው ኢትዮጵያን አሁን ወደ እንደዚህ በየከለሎች በቤን በዘር ሰው እንዲዋከብ የተደረገበት ዋንኛው የፖለቲካ ሂደት ነው። የፖለቲካው ሂደት ሃይማኖት ውስጥ እንዲገባ ነው እየተደረገ ያለው። ያው መንግስት ካለው ከፖለቲካው ከፖለቲከኞቹ አኳያ ካሉት ከችግሩ ሆይ ሆይ ብሎ ከሚፈጥሩ ካሉት አኳያ ችግሮች አሉ ይታያሉ ይስተዋላሉ። ምንም ጣልቃ ገብነት የማያስፈልገው ነገር ጣልቃ ገብነት በጣም ብዙ ሰው ገብቷል። ግን መግባት የሌለባቸው አካሎች ገብቷል። በዚህ ነገር ላይ እነሱ ተቆጥቦ ይሄንን ነገር ቢያርሙ ቢያስተካክሉ አሁን ላለው ለሚቀጥለው ነገር ቢያስተካክሉ ይችላል። ወጣቱንም ተስፋ የሚያስቆርጥ ነገር ነው እየተከሰተ እየተፈጠረ ያለው ነገር። ወጣቱንም ተስፋ የሚያስቆርጥ ነገር ነው። ወጣቱም ተስፋ ቆርጧል። በመንግስትም መተማመን አቆመናል። እኛ ወጣቶች በመንግስት መተማመን አቆመናል። መንግስት ነገሮችን ሁሉ በህጉን በተከተለ መሰረት ማለት መፍቴ ሊሰጣቸው ይገባል። በቃ አባቶኛም አባቶች ያሉንን ነገር ከማድረግ ወደኋላ አንመለስም። ከዚህ በሃይማኖት ምናምን የቀረችን አንድ ሃይማኖታችን ናት። አሁን አለችን ምንላት ሃይማኖታችን ብቻ ናት። ሌላውን ነገር ሁሉ አጣን። ሁሉንም ነገር ሌላውን ስላጣነው መንግስት አፋጣኝ መልስ ሊሰጥ ይገባል። በየቦታው ደም መፍሰስ በየቦታው የሚፈጠረው ነገር ሁሉ ማለት ነው። በኋላ መጨረሻ ጦርነቱንም አይተናል ሁሉንም ነገር አይተናል። ግን በዚህ ደግሞ አለችን በመንለው በሃይማኖት ተከባብረን እነሱንም አልነካን የማንንም አልነካን መንግስትንም አልነካን ቤተክርስቲያን ስልጣንም አልጠየቀችም ምንም የጠየቀችው ወንበርም አልጠየቀችም። መንግስት ግን አፋጣኝ መልስ ሊሰጥ ይሄ ደግሞ ሊሆን አይችልም። አሁን እነሱ ያሰቡበት ባለው መንገድ ሊሆን ጭራሽ አይችልም። እኔ ማልቀበለው ነገር አለ። ምክንያቱም ፖለቲካና እምነት አይገናኝም። በየትኛው ሀገሩስ ማለት ፖለቲካ የራሱ ስራ አለው። ፖለቲካ ለፖለቲከኛ ወተው ነው። እምነት ውስጥ ገብቶ ደግሞ የሌለውን ታሪክ አመቶ ከዚህ ጋር ወዲህ መለጠፍ አያስፈልግም። ለምን ያው እምነት ያው ኮተሊክም ይኖራል ፕሮቴስታንትም ይኖራሉ። ሁሉም በእምነቱ ገብቷል ይኑር። ሌላ ባመጣው ተለጣፊ ጣጣ ህዝብን መባላትም የለበትም። ይሄን ደግሞ መንግስት ጣልቆ ገብቶ ይሄን ነገር ማስተካከል አለበት። መመኑ ስርዓት በተመለው መልኩ ያባቶችን ተዛዝ እየፈጸመ ይገኛል ያሉት የመዲናዋ ነዋሪዎች በአዲስ አበባም ሆነ በክልል የተለያዩ ከተሞች ግን አንዳንድ የሚከናወኑ ያልተገቡ ጫናዎች በእምነቱ ተከታዮች ላይ እየተደረገ ይገኛልም ሲሉ አስረድተዋል። በሌሎችም አካባቢ ያሉ ነገሮች አሁን በክፍለ ሀገራት በጣም ከፍተኛ ጭቆናና በደል እየደረሰባቸው ነው። የተገደበደቡ ነው የተመቱ ነው። ምንም ሚዲያው ምናምን ይሄ አደባባይ ሚስጥር ሁሉም ነገር የሚያውቀው ነው። ስለዚህ ያ ነገር እንዲቆም በይበልጥ እኛ አገር ተማርን የሚሉ ሰዎች የሚያውቁ ሰዎች ሙራኑ ይሰብሰብ ብለው ይሄን እንግዲህ ያብያስቆሙ ይሄንን ጸብ ያስቆሙ የሚፈታበት መንገድ ቢኖር አባቶች የሚገናኙበት መንገድ ቢኖር አባቶች በራሳቸው መንገዳቸው እንዲፈቱ ማድረግ ብቻ ሳይሆን የኦርቶዶክስ ንብረቷ የማይዘረፍበት ቤተክርስቲያኗ የማይደፈርበት የማይረገጥበት በግር የማይገባ ቤተክርስቲያን ዘንድሮ በግር ተገብቶበት ሰው እየተገደለበን ኢትዮጵያ ውስጥ ታይቶ አይታወቅም። ጥቁር ለብሶ ታይቶ ይታወቃል እኛ በደረስንበት ዘመን እኛ አናቀም ታሪክም አላለንም። የመጀመሪያ ጊዜ ግን ይኸው ጥቁር ቤተክርስቲያናችን ለብሳለች። አልቅሰናል አዝነናል። ቤተክርስቲያን ላይ ጫና ይደርሳል። ከዚህ በላይ ክርስቲያን የሆን ነው ከዚህ በላይ ፈተና ሊገጥመን ነው። ክርስቲያን ይህንን ለበሳቸው ይህንን ለበሳቸው ጥቁር መለበስ መብታችን እኮ ነው። ያዘዙን አባቶቻችን ናቸው።
እንዴ የሰው ልጅ እኮ ማለት ነው አህቱ ስትሞት ወንድሙ ሲሞት አክስቱ ሲሞት አጎቱ ሲሞት ጥቁር ይለብሳል እንዴ አሁን እኮ ሀገር ነው የሞተችው ሀገር ሲሞት እንዴት ጥቁር አንለብስም ይሄ መሆን የለበትም መንግስት ይሄንንም በቃ ነጻነት ሊሰጥ ይገባል ዲሞክራሲ ሲምፕሊ ዲሞክራሲ ባፍ ላይ ነው ዲሞክራሲ ያለው ጥቁር ለበሳችሁ በጣም ብዙ ሰራተኞች ሲንግላቱ ምናምን ይያየን ነበር ቢሮ አትገቡም እንደዚህ አትበሉ ከገነት አይደለም ይባረረው ሰው ራቁቱንም መሄድ ይችላል ፈለገ የፈለገውን ነገር መልበስ ይችላል አንድ ማወቅ ካልቻለ ሌላውን የሌላው መብት እስካልነካ ድረስ የፈለገውን ነገር የመልበስ የፈለገውን ነገር የሃይማኖት ይሄ ባለማቀፍም ደረጃ የተደነገገ ነገር ነው የሰው ነው ከባዱን የሰባዊ መብት ጥሰት ነው ይሄ በስፔሻል የታዩ ነገር እነት ነው የታዩም ነገሮች አሉ በመንግስት አካላት የተደረጉ ነገሮች ነበር እነዚህ ነገሮች ተቀላላ አግባብ አይደሉም ይሄ ማለት አንድ መንግስት ራሱ እነዚህን አካላቶች የመንግስት ጸጥታውን ሊያስከብሩ የሰውን ሰላም ሊያስከብሩ የተነሱ አካላቶች ናቸው ጭራሽ ጸጥታውን ወደ መረበሽ ነው እንጂ ሄዱት ጸጥታውን ለማስከበር አይደለም ሄዱት ሰው ጥቁር ነው ሀዘን ነው የለበሰው ሰው ሀዘን ውስጥ ሲሆን ታዝንለታል እንጂ የበለጠ ለማዋከብ እንኳን አትሄድም ፖለቲከኞች እጃቸውን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እንዲያነሱ ያነጋገርናቸው አስተያየት ሰጪዎች አመላክተው የተፈጠረው ችግር በቤተክርስቲያኒቱ ህግና ስርዓት እንዲሁም ቀኖና እንዲፈታ ሊደረግ ይገባልን ብለዋል ባላገሩ ቴሌቪዥን ያነጋገራቸው እምነቱ ተከታዮችም እንዳሉት መመኑ ይህንን አጋጣሚ ወደ ሌላ አቅጣጫ ለመውሰድ ከመሞከሩ አካላት ተቆጥቦ የአባቶችን ትዕዛዝ እንዲያከብር ጠይቀዋል። መንግስት ይሄን ነገር በገለልተኛነት ከቢችል ደግሞ በተቋማት የተፈጠረው ነገር በይቅርታ ጠይቆ እንዲፈታ ቀኖናውና ህግጋቱ በሚፈቅደው መልኩ እንዲፈታል ነው እንፈልገው። ሁለተኛ ነገር ደግሞ ለህዝብ ክርስቲያኑ አሳልፈን እንፈልገው ኦንሊና ኦንሊ ያባቶችን ትዛዝ ብቻ መጠበቅ ነው ያለበት ያባቶችን ትዛዝና ምክርን መጠበቅ ነው ያለበት እኔ የምለው ወጣቱን በጣም አመሰግናለሁ እኔም እኩያ ነኝ እኔ ታላላቅ ነኝ ታናናሽም ይሁን በጣም ነው አመሰግነው ሴቱም ወንዱም አገሩ ላይ ያለውን ነገር በጣም ከችግሩን ምኑን ችሎ ተቋቁሞ አሁንም ቢሆን ያ ሰዓት አላፈነደው ተቆጥቦና በስነ ስርዓቱን ያለው በደንቡ በዚሁ ይቀጥል ባይነኝ ነው በዚሁ ይቀጥል በቃ ወጣት በዚሁ ይቀጥል በዚሁ ከቀጠለ አገር ትቆማለች ሃይማኖትም አትደፈር አትነክ በቃ ወጣት በዚህ ነው መቀጠል ያለበት በቃ ይሄ ነው ምን አለ ወደፊትም ወደኋላም መሸሸጋ መጠለያም የሆነች ቤተክርስቲያን ናት ስለዚህ ለኦርቶዶክስ መጠለያው ምኑም ቤተክርስቲያን ትርፉም እሱ ናት ያለችው ነገር እሱ ናት መሞቾም ሲሞትም የሚቀበርባት ሲወለድም ክርስትና የሚነሳባት ልጅነትን የሰጠችው ቤተክርስቲያናት በንፈተናዎችን መብታችንን ሁሉ ምን ጠይቀው ነገር ሁሉ ፍጹም ዲሞክራሲያዊ በሆነ መንገድ ህጋዊና ህጋዊ በሆነ መንገድ ሌላው ሰንበዴ የሆነ ነገር ስላለን ሰንበዴ መከተል የለብንም እኛን ሊመሩን የሚችሉ መንፈሳዊ አባቶች አሉን አሁን የሚያስቆጣው ነገር መንግስት ደግሞ ዳንዱ አቅጣጫ መወገን የለበትም መንግስት ለሁሉም ነው እኩል መቆም ያለበት ይሄኛው ኮሹመት እኮ ይቻላል እኮ ጵጵስና ምን ምልኩስና እኮ ይቻላል እኮ ብቁ ከሆኑ በዋናው በር ገብተው እሱም ማግኘት ይችላል እኮ ሌላ ምንም አያስፈልግም እኮ አገር ለምን ሰው ይሞታል